ሰላም ጤና ይስጥልኝ እንደምን አላችሁ? ይህ ዩኒቨርሲቲ ሪሜዲያል ፕሮግራም ማትማቲክስ ቻፕተር 2 ሪሌሽን ኢን ፋንክሽን የሚለው ዩኒታችን ነው። እንግዲህ በዛሬው ዕለት ግራፍ ኦፍ ፖሊኖሚያል ፋንክሽን በሚል ቶፒክ ዙሪያ የምንማማር ነው የሚሆነው። በባለፈው ክላስ እንግዲህ ስለ ፖሊኖሚያል ፋንክሽን ዴፊኒሽን ስናይ ነበረ። ከዛ በተጨማሪ ስለ አዲሽን፣ ሰብትራክሽን፣ መልቲፕሊኬሽን ኤንድ ዲቪዥን ኦፍ ፖሊኖሚያል ፋንክሽን የሚሉ ነገሮችን ስናይ ነበር ማለት ነው። So today we'll discuss about graph of polynomial function. Polynomial function ግራፉ እንዴት አድርገን እንሰራለን፣ ግራፉ ምን ይመስላል የሚሉ ነገሮችን የምናይበት ፓርት ነው ማለት ነው። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ በየጊዜው የሚለቀቁ ሌሎች ፓርቶች እንዲያልፏችሁ ደግሞ የደወል ምልክቷን መጫናችሁን እንዳትረሱ ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ቆዩ። መልካም ቆይታ። ስለዚህ ፖሊኖሚያል ፋንክሽን ግራፍ እንዴት ነው የምንስለው የሚለውን ነገር ለማየት we shall discuss sketch the graph of the higher degree polynomial function through the following example ይላል። እንግዲህ ምሳሌዎችን በማየት ግራፍ መስራት እንችላለን። Here let us consider the function p of x which is equal to x cubed minus 3x minus 4. ይህ እንግዲህ ፖሊኖሚያል ፋንክሽን ነው። የዚህም ፖሊኖሚያል ፋንክሽን ግራፍ እንዴት አድርገን እንስላለን? Okay, this function can be written as y which is equals to x cubed minus 3x minus 4. So we use y instead of p of x. በp of x ፈንታ y እንተካና ይህን ኢኩዌሽን እናስቀምጣለን። then የተለያዩ ግራፎችን እንግዲህ ከዚህ ቀደም እንደምንሰራበት ያ ማለት በምንሰራበት መንገድ ቴብል ነው የምናዘጋጀው። ቴብል አዘጋጅተን ለx የሆነ ቫልዩ እንሰጣለን። then ለy የምናገኘውን ነገር እናስቀምጣለን። ለምሳሌ ለx -3 -2 -1 0 1 2 3 ብለን ብንሰጥ what will be the value of y? የy ቫልዩ ምን ሊሆን ይችላል? ያ ማለት -3ን አምጥተን እዚህ ውስጥ ብናስገባ -3 ኪዩብ -3 ታይምስ -3 -4 ስናደርገው ስንት ሊመጣልን ይችላል? ሙሉት ነው የሚለን እዚህ ጋር። ኦኬ ስለዚህ -3ን እዚህ ውስጥ እያስገባን ውጤቱን ማስቀመጥ እንችላለን። -2ን ስናስገባ ለምሳሌ -6 ይመጣል። -1 ስናስገባ -2፣ 0ን ስናስገባ ማን ሊሆን ይችላል? ለምሳሌ ዝም 0 ስናደርግ -4 ይመጣል ማለት ነው። 1 ስናስገባ -6 እያለ ሌሎችን ቫልዩዎችንም እየተካን ማግኘት እንችላለን። ከዛ ካገኘን በኋላ ምንድነው የምናደርገው? ለምሳሌ -2ን ከ-6 ጋር፣ -1ን ከ-2 ጋር፣ 1ን ከ-6 ጋራ 3ን ከ14 ጋራ እነዚህን ኦርደር ፔር አድርገን ኤክስ ዋይ ፕሌን ላይ ፖይንቶችን እናስቀምጣለን። ካስቀመጥን በኋላ ምንድነው የምናደርግ? እነዚህን ፖይንቶች ማገናኘት ማለት ነው። ካገናኘን በኋላ ግራፉን በቀላሉ ማግኘት እንችላለን ማለት ነው። እዚህ ጋር ምን ይለናል? other points between integer may help you to determine the shape of the graph better. እንግዲህ በ-2 እና በ-3 እና በ-2 መካከል ያሉ ቁጥሮችንም ብናስገባ ግራፉን የበለጠ ዲተርማይን የማድረግ ስፔሻሊ ሼፑን የበለጠ ግልጽ እንዲሆንልን የማድረግ ስራ ይሰራልናል ማለት ነው። ለምሳሌ x 1/2 ቢሆን p of 1/2 -43/8 ይመጣል። Therefore the point 1/2, -14/8 is on the graph of p. Similarly for x which is equal to 5/2 ደግሞ ብተካ y which is equal to p of 5/2 which is 33/8. ስለዚህ 5/2, 33/8 is also on the graph p. ስለዚህ እነዚህን ፖይንቶች ማግኘቴ የግራፉን ሼፕ ሞር ዲተርማይን ለማድረግ ይረዳኛል ማለት ነው። ከዛ በኋላ ምንድነው የማደርገው? plot the point with the coordinate x, y from the table. ቴብሉን እንግዲህ ላይ ያገኟቸው ዋጋዎች አሉ። እነዛን ዋጋዎች ተጠቅሜ ኤክስ ዋይ ግራፍ እስላለሁ። እዚህ ላይ እንደምታዩት ዋይ ግራፍ አለኝ፣ እዚህ ጋር ወይም ዋይ አክሲስ አለኝ፣ እዚህ ኤክስ አክሲስ አለኝ። ከዛ ፖይንቶች እንደምታዩቸው እዚህ ላይ ቀይ ምልክት ይታያቸዋል። ልክ እንደዚህ ነው የሚሄደው። ኦኬ እነዚህ ቀይ ፖይንቶችን እናገናኛለን። ስናገናኘው የምናየው ይሄ ሰማያዊ ብሉ ከለር ላይ ያለው ላይን ግራፋችን ነው ማለት ነው። ኦኬ ስለዚህ ላይ የተሰጠነው ፖሊኖሚያል ፋንክሽን ያ ማለት y which is equal to x cubed minus 3x minus 4 የሚለው ፖሊኖሚያል ፋንክሽን ግራፉ ይሄንን ነው የሚመስለው ማለት ነው። ሶ ሌሎችም ቢሰጧችሁ በዚህ መሰረት ግራፉን መስራት እንችላለን። አንድ ምሳሌ እንድገም። ለምሳሌ sketch the graph of f of x which is equal to minus x the power of 4 plus 2x squared plus 1. አሁን የዚህን ግራፍ እንድንሰራ ነው የተፈለገው። ስለዚህ how to sketch the graph of this polynomial function? የዚህን ፖሊኖሚያል ፋንክሽን ግራፍ እንዴት አድርገን መስራት እንችላለን? እንደተለመደው እንግዲህ የመጀመሪያው ስቴፕ ምንድነው የሚሆነው? ቴብል ነው የምናዘጋጀው። then instead of f of x y ማለት እንችላለን።
ዜን y እና x ብለን እናስቀምጣለን። ከዛ ለx -2 -1 0 1 2 ብዬ ሰጠው። ዜን -2ን እዚህ ውስጥ አምጥቼ ሳስገባው -7 አገኛለሁ። -1ን እዚህ ውስጥ አምጥቼ ሳስገባው 2ን አገኛለሁ። 0ን ሳስገባው 1 2ን ሳስገባው -7 አገኛለሁ ማለት ነው። ሶ -2 ኮማ -7 -1 ኮማ 2 0 ኮማ 1 1 ኮማ 2 2 ኮማ -7 ማለት ነው። እነዚህም ፖይንቶች ኤክስ ዋይ ኮኦርዲኔት ላይ ምን አደርጋለሁ? ፕሎት አደርጋቸዋለሁ። ፕሎት ካረኩ በኋላ እነዛን ፖይንቶች ምን ማድረግ ነው? ኮኔክት ማድረግ ማገናኘት። ስለዚህ ሳገናኘው እንዴት አይነት ግራፍ አገኘው መሰላችሁ? ልክ እንደዚህ የሆነ የኤም ቅርጽ ያለው ማለት ነው። የኤም ቅርጽ ያለው ግራፍ አገኘው ማለት ነው። ስለዚህ ግራፌን በእንደዚህ አይነት ወይ ስኬች ማድረግ እችላለሁ ማለት ነው። የምሰራበት መንገድ ምንድነው? እጅግ በጣም ቀላል የሆነ ነው። ኤክስ ዋይ ኮኦርዲኔት አዘጋጃለሁ። ቴብል አዘጋጅቼ ፖይንቶችን አስገባለሁ። ከዛ እነዛን ኦርደር ፔሮች ግራፌ ላይ ፕሎት ካረኩ በኋላ ኮኔክት ማድረግ ነው። ከዛ የግራፉን ቅርጽ ማግኘት እችላለሁ ማለት ነው፣ ወይም ሼፑን ማግኘት እችላለሁ። ዘ ፎሎዊንግ አር ነው ግራፍ ኦፍ ፖሊኖሚያል ፋንክሽን። አሁን እነዚህ ነገሮች የፖሊኖሚያል ፋንክሽን አይነቶች ወይም ግራፎች አይደሉም ይላል። ለምሳሌ ሆል ካለው ግራፉ ሆል ካለው የፖሊኖሚያል ግራፍ አይደለም። ጃምፕ ካረገ እንደምታዩት እዚህ ጋር ተመጣ በኋላ ዘሎ እዚህ ጀመረ፣ ይሄ ፖሊኖሚያል ፋንክሽን አይደለም። ፖሊኖሚያል ፋንክሽን ሆል የለውም፣ ጃምፕ አያረግም። ከዛ በተጨማሪ ጋፕ የለውም። እዚህ ጋር ጋፕን የምታዩት ነው፣ ጋፕ አለው። እዚህ ጋር ደግሞ ሻርፕ ኮርነር ይታያቸዋል። ሻርፕ ኮርነር ፖሊኖሚያል ፋንክሽን ሻርፕ ኮርነር የለውም፣ ጋፕም የለውም ማለት ነው። ስለዚህ እነዚህ ግራፎች የፖሊኖሚያል ግራፍ አይደሉም ማለት ነው። ኦኬ functions with a graph that are not continuous are no polynomial function. continuous ካልሆነ ያ ግራፍ የፖሊኖሚያል ፋንክሽን አይደለም። ለምሳሌ f of x which is equal to absolute value of x የዚህን ግራፍ ለምሳሌ ብታዩት እዚህ ጋር እንደምታዩት እዚህ ጋር ሻርፕ ኮርነር አለው። ሻርፕ ኮርነር absolute value of x ሻርፕ ኮርነር አለው። ስለዚህ ፖሊኖሚያል ፋንክሽን አይደለም ማለት ነው። ነገር ግን የምታዩት y which is equal to f of x እንደምታዩት ስሙዝ የሆነ ነው። ኦኬ ስለዚህ የምንለዋለን የፖሊኖሚያል ፋንክሽን ግራፍ ነው እንላለን ማለት ነው። ኦኬ if the function f of x which is equal to absolute value of x minus 2 is a polynomial function give reason for your answer ይላል። እንግዲህ absolute value function ራሱን የቻለ ፋንክሽን ነው። polynomial function ደግሞ ራሱን የቻለ ፋንክሽን ነው። ሶ መልሳችን ነው። መልሳችን absolute value function polynomial function ሊሆን አይችልም። ምክንያቱም absolute value function ግራፉ እንደምታዩት ላይ ተነዋል። ለምሳሌ absolute value of x ብለን ሻርፕ ኮርነር አለው። ሻርፕ ኮርነር ያለው ግራፍ ደግሞ የፖሊኖሚያል ፋንክሽን ግራፍ እንዳልሆነ አይተናል። ኦኬ እዚህ ጋር ደግሞ find the x intercept and y intercept of the graph of f of x equal to x square minus 4x plus 3 እዚህ ጋር x intercept እና y intercepትን እንዴት አድርገን እንፈልጋለን አይነት ጥያቄ ነው ያለው። ስለዚህ እንዴት እንደምንፈልግ እናያለን። ኦኬ f of x1 which is equal to x1 square minus 4x1 plus 3 which is equal to 0 ብዬ ነው የምነሳው። ያ ማለት ነው እንግዲህ x ኢንተርሴፕትን ለማግኘት የተሰጠኝ ፖሊኖሚያል ፋንክሽን እኩል ነው 0 ሊያመጡልኝ የሚችሉ ዋጋዎች ወይም ቫልዩዎች x ኢንተርሴፕት ናቸው። ስለዚህ ይሄን ነገር ፋክተራይዝ አደረገ x1 minus 1 times x1 minus 3 እኩል ነው 0። ስለዚህ 0 ሊያደርግልኝ የሚችል እዚህ ጋር 1 በተካ ወይም እዚህ ጋር 3 በተካ ነው። ሶ 1 and 3 ይሄን ነገር 0 ያደርጉታል። 1 እና 3 ምንድናቸው ማለት ነው? x ኢንተርሴፕት ናቸው ማለት ነው ለዚህ ፋንክሽን። y ኢንተርሴፕትን ለማግኘት ደግሞ f of x ነበር ያለኝ። ስለዚህ በx ቦታ 0ን በተካ ኦኬ f of x አይደለም የሚለው 0ን በተካ የማገኘው ዋጋ y ኢንተርሴፕት ነው። ስለዚህ f of 0 በx1 ቦታ 0ን ተካው። ስለዚህ እዚች ጋር 0 0 እያስኩ ላስገባ ነው። 0 ስኩዌር ማይነስ 4 ታይምስ 0 ፕላስ 3 ስለዚህ 0 ስኩዌር ማይነስ 4 ታይምስ 0 ፕላስ 3 which is equal to 3 ይመጣል። therefore y1 which is equal to 3 is the y intercept። ሶ ፋንክሽኑ እንግዲህ ክሮስ የሚደራረገው የት ላይ ነው ካል 1,0 እንግዲህ 1ን የx ኢንተርሴፕት ነች፣ 0 የy ኢንተርሴፕት ነች and 3,0 3x ኢንተርሴፕት ነች፣ 0 የy ኢንተርሴፕት ነች። ስለዚህ 1,0 እና 3,0 ላይ ክሮስ ይደራረጋሉ እንደማለት ነው።
ኦኬ ስለዚህ በዚህ way ምን ማድረግ እንችላለን ማለት ነው ግራፋችንን x ኢንተርሰፕት እና y ኢንተርሰፕቱን ማወቅ እንችላለን it crosses the y axis at 0.3 0.3 y axisን ክሮስ ያደርገዋል ማለት ለx 0 ስንተካ እዚህ ላይ 0 ስንተካ y 3 አግኝተናል ስለዚህ y axisን እዚህ ፖይንት ላይ ክሮስ ያደርገዋል the graph opens upward and turn at 2, አሁን upward ነው ግራፉ ያለን ለምንድነው ኮኤፊሺየንቱ እዚህ ላይ እንደምታዩት ፖዚቲቭ ነው ኮኤፊሺየንቱ የሊዲንግ ፓወር ኮኤፊሺየንት ፖዚቲቭ ስለሆነ upward ነው ማለት ነው ስለዚህ 2, ወይም ተርን የሚያደርግበት ግራፉ ተርን የሚያደርግበት ፖይንት turning point ይባላል ወይም ባጭሩ vertex ወይም turning point of the graph እንለዋለን ማለት ነው ኦኬ ስለዚህ እንደዛ አድርገን የግራፋችንን ባህሪ ካወቅን በኋላ ግራፋችንን በቀላሉ መስራት እንችላለን ለምሳሌ 2, turning point እንደሆነ አውቀናል then 1, እና 3, ደግሞ x axisን ክሮስ የሚያደርጉበት ፖይንት እንደሆነ አይተናል y axis ክሮስ የሚደረገው ደግሞ 0.3 ላይ ነው ብለናል ስለዚህ እነዚህን ፖይንቶች ካገናኘን በኋላ ግራፋችንን ቀጥታ ለፖይንቶችን ኮኔክት በማድረግ መሳል ይቻላል ወይም ስኬች ማድረግ ይቻላል ስለዚህ f of x which is equal to x squared minus 4x plus 3 ግራፉ ይሄን ነው የሚመስለው ማለት ነው ኦኬ እሺ ሌላው ደግሞ እዚህ ላይ example 4 by sketching the graph of g of x which is equal to x cubed plus 1 and h of x which is equal to minus 2x cubed plus 1 observe their behavior and generalize for odd n when absolute value of x is large እንግዲህ እዚህ ላይ እንደሚለው ሁለት ግራፍ ተሰጥቶናል የዚህን ግራፍ ስኬች በማድረግ አጠቃላይ የሆነ ባህሪውን ተናገሩ ወይም ጀነራላይዝ አድርጉ ነው የሚለው ኦኬ ሶ መጀመሪያም ደው ማድረገው እንግዲህ plot the point of the graph of g and h የg እና የhን ፋንክሽኑን ምን አደርጋለሁ ፕሎት አደርጋለሁ የመጀመሪያው g of x x cube plus 1 ማለት እንግዲህ ይሄ ነው ግራፉ ኦኬ ሶ እዚህ ጋር አንድ ማወቅ ያለብን እዚህ ጋር ለምሳሌ ኪዩብ ነው ኪዩብ ስለሆነ ኦድ ነው ኦድ ስለሆነ አፕዋርድም ዳውንዋርድም ተርን አፕዋርድ ተርን ዳውንዋርድ ወይም ኦፕን ዳውንዋርድ ኦፕን አፕዋርድ ማለት አንችልም ኦድ ከሆነ ማለት ነው እዚህ የኤን ዋጋ እዚህ ጋር እንደምታዩት 3 ኦድ ነው ግራፉ እንደምታዩት ነገር ግን ኮኤፊሺየንቱ እዚህ ጋር ፖዚቲቭ ነው ለምሳሌ ሊዲንግ ኮኤፊሺየንቱ ፖዚቲቭ ስለሆነ ግራፉ በኳድራንት 1 እና በኳድራንት 3 ላይ ያልፋል ኦድ ከማን ነው ኔጋቲቭ ከሆነ ደግሞ ሊዲንግ ኮኤፊሺየንቱ ለምሳሌ -2 ከሆነ በኳድራንቱ እና በ4 ላይ ያልፋል ማለት ነው ግራፉ ስለዚህ እንደዚህ ያደረግን ጀነራላይዝ ማድረግ የምንችል መሆኑን መረዳት ያስፈልጋል ማለት ነው ጋይስ ኦኬ as shown in the figure above when x becomes larger in absolute value and x negative g of x is negative but large in absolute value the graph moves down when x takes large positive value g of x becomes large positive እንግዲህ ምን ማለት መሰላችሁ አሁን x larger ሲሆን እንደዚህ ፖዚቲቭ ይሆናል x ደግሞ በጣም ስሞለር ሲሆን እንደዚህ ኔጋቲቭ ወደ ታች ይወርዳል እያለ ነው ኦኬ የማን የg of x ማለት b ላይ ደግሞ ያለው ግራፍ the coefficient of the leading term is -2 which is negative as a result when x becomes larger in absolute value for x negative h of x becomes large positive when x takes large positive h of x become negative but large in absolute value ይላል ባጭሩ ምን ማለት መሰላችሁ እዚህ ላይ ለምሳሌ x value increase ባረገው ቁጥር ልክ እንደዚህ ነው የሚሄደው ወደዚህ እዚህ ጋር ደግሞ decrease ባረገው ቁጥር በጣም ወደዚህ ኔጋቲቭ ይሄዳል እያለኝ ነው so the graph of f of x which is equal to an x to the power of n plus b shows the same behavior when absolute value of x is larger as a graph of g for n greater than 0 and as a graph of h for n less than 0 and n odd ባጭሩ n odd ሲሆን ምን ይሆናል እያልኳችሁ ነው እዚህ ላይ ነግሬያችኋለሁ እዩት እዚህ ጋር ወደ ኔጋቲቭ ዳይሬክሽን የሚጓዛል ወደ ፖዚቲቭ የሚጓዛል ነገር ግን ኳድራንቱ ይለያያል ኳድራንቱ የሚለያየው በዚህች ኮኤፊሺየንት በሊዲንግ ኮኤፊሺየንት ሳይን አማካኝነት ነው ፖዚቲቭ ነው ኔጋቲቭ ነው የሚለውን መረዳት ያስፈልጋል ማለት ነው ቅድሚያ
ኦኬ እዚህ ጋር ደግሞ ሌላ ግራፍ ስኬች እንድናደርግ ለምሳሌ 2x the power of 4 እና -x the power of 4 ይሄ ደግሞ 4 ነው የሚለው ኢቭን ነው። ኢቭን ስለሆነ አይዘር አፕዋርድ ኦር ዳውንዋርድ ነው ኦፕን ሊያደርግ የሚችለው። ለምሳሌ እዚህ ጋር አፕዋርድ የሆነው ለምንድን ነው? 2x 2 ፖዚቲቭ ስለሆነች ወደ ላይ አፕዋርድ ያደርጋል። እዚህ ጋር ደግሞ ኔጋቲቭ ስለሆነች ኮኤፊሺየንቷ ዳውንዋርድ ኦፕን ያደርጋል። ኦኬ ኦፕን አፕዋርድ እና ዳውንዋርድ የሆነበት ምክንያት ደግሞ 4 እዚህ ጋር ኢቭን ስለሆነ ነው ማለት ነው። ስለዚህ በኮኤፊሺየንቱ እና በፓወሩ ዲተርማይን ይሆናል ማለት ነው። እንግዲህ ፖሊኖሚያል ፋንክሽን ስኬች በሚደረግበት ጊዜ እዚህ ጋር የተቀመጠው ዲቴል በሙሉ ወይም ዝርዝሩ አሁን ያልኳችሁን ነገር ነው የሚያስቀምጠው። እዚህ ጋር አብሶሉት ቫልዩ ሲል አብሶሉት ቫልዩ ፋንክሽን እያለ አይደለም፣ ፖዚቲቭ ኤክስ ማለት ነው። ወይም ባጭሩ ፖዚቲቭ ኤክስ ላርጀር በሆነ ቁጥር ቫልዩ ምን ሊሆን ይችላል እያለ ነው። ምክንያቱም አብሶሉት ቫልዩ ውስጥ የገባ ነገር ፖዚቲቭ ሆኖ ነው የሚወጣው። ስለዚህ ፖዚቲቭ ኤክስ ቫልዩ ሲጨምር ግራፉ ምን ይሆናል ለማለት ያክል ነው እዚህ ጋር ያስቀምጠው። እዚህ ጋር እንግዲህ ኮንሲደር the following ግራፍ ይላል የን አክቲቪቲ። ለምሳሌ አሁን ይሄ የሚያመላክተው እንደዚህ አይነት ግራፍ ተሰጠን፣ ዲግሪው ምንድነው? ኦድ ነው ማለት ነው። ኦድ ዲግሪ ነው። ኦድ ዲግሪ ሆኖ በኳድራንት 1 እና በኳድራንት 3 ላይ ካለፈ ሊዲንግ ኮኤፊሺየንቱ ፖዚቲቭ ነው እንደማለት ነው። እዚህ ጋር ደግሞ እንደምታዩት የደብሊው ቅርጽ አለው። ኦኬ ኦፕን አፕዋርድ ነው። አፕዋርድ ኦፕን አድርጓል። ይሄ ደግሞ የሚያመለክተው ዲግሪው ኢቭን ነው። ዲግሪው ኢቭን ኮኤፊሺየንቱ ሊዲንግ ኮኤፊሺየንቱ ደግሞ ፖዚቲቭ መሆኑን የሚያመለክት ነው ማለት። ስለዚህ ግራፉን በማየት የፖሊኖሚያል ፋንክሽን ፕሮፐርቲ መግለጽ ይቻላል ማለት ነው ጋይስ። Note that the graph of polynomial function of degree n meets the x-axis at most n times. n ዲግሪ ታለው ቢበዛ n ያክል x-axisን ክሮስ ያደርገዋል ማለት ነው polynomial function. So, as stated previously, every polynomial function of degree n has at most n zeros አሉ። ዜሮዎች ያን ፋንክሽን ዜሮ ሊያደርጉ የሚችሉ የዲግሪውን ቁጥር ያክል ዜሮዎች አሉት ማለት ነው። In general, the behavior of the graph of polynomial function as x decrease without bound to the left or as x increase without bound to the right can be determined by its degree, even or odd, and by its leading coefficient. እንግዲህ leading coefficient እና ዲግሪው either odd or even መሆኑ የግራፉን ፕሮፐርቲ ዲተርማይን ሊያደርገው ይችላል ማለት ነው፣ ወይም ሊገድበው ይችላል ማለት ነው። The graph of the polynomial function f of x which is equal to n(x) the power of n plus n minus 1x the power of n minus 1 plus a1x plus a naught eventually rise or fall. ራይዝ ሊያደርግ ይችላል ኦር ፋል ሊያደርግ ይችላል ማለት ነው። ዲፔንድ የሚሆነው በምኑ ነው? በዲግሪው። ዲግሪው ኢቭን ነው ኦድ ነው በሚለውና በምኑ በሊዲንግ ኮኤፊሺየንቱ ማለት ነው። ለምሳሌ describe the behavior of the graph f of x which is equal to minus x cube plus x as x decreases to the left and increases to the right ይላል። አሁን ተመልከቱ እንግዲህ የተሰጠን ግራፍ ሊዲንግ ኮኤፊሺየንቱ ኔጋቲቭ ነው። ያ ማለት በኳድራንት 2 እና በ4 ላይ ነው የሚያልፍ ግራፉ እንላለን። ዲግሪው 3 ነው። 3 ከሆነ ምንድነው አፕዋርድ እና ዳውንዋርድ ኦፕን ያደርጋል የሚለውን ነገር አንጠቀምም ማለት ነው። ኦኬ ስለዚህ ዲግሪ 3 ወይም ኦድ ዲግሪ ስለሆነ ነው በኳድራንት 2 እና 3 ማን ነው 4 ላይ ያልፋል የምንለው ማለት ነው። So because the degree of f is odd and the leading coefficient is negative, the graph rises to the left. Okay, the graph rises to the left በሌፍት በኩል ራይዝ ያደርጋል and በራይት በኩል ደግሞ ፋል ያደርጋል። እንደምታዩት በግራ በኩል ራይዝ አደረገ፣ በቀኝ በኩል ደግሞ ፋል አደረገ ማለት ነው፣ ወይም ቀነሰ ይለናል። ኦኬ ስለዚህ ፕሮፐርቲውን በዚህ ወይ ዲተርማይን ማድረግ እንችላለን በቀላሉ። ኦኬ in the following figure, an example of polynomial function whose graph has a peak and valley. The term peak refers to the local maximum and the term valley refers to local minimum. እንግዲህ ሚኒመም ቫልዩ ግራፉ ሚኒመም ቫልዩ እና ማክሲመም ቫልዩ አሉ፣ ፒክ እና ቫሊ የምንላቸው። ለምሳሌ ይህን ግራፍ ተመልከቱት። ተርኒንግ ፖይንቶችን በማየት ነው ፒክ እና ቫሊ የሚለውን ነገር የምናውቀው። አሁን ተርኒንግ ፖይንት ነው። እነዚህ ተርኒንግ ፖይንት እነዚህ ነገሮች ፒክ ይባላሉ። ፒክ እዚህ ጋር ደግሞ ቫሊ። ኦኬ ተርኒንግ ፖይንቶች ላይ ዝቅተኛ ተርኒንግ ፖይንቶች ቫሊ ይባላሉ፣ ከፍተኛ ተርኒንግ ፖይንቶች ደግሞ ፒክ እንላቸዋለን ማለት ነው። እነዚህን ተርሞችንም እግረ መንገዳችሁን ማወቅ ያስፈልጋል ማለት ነው።
A point of f that is either a maximum point or a minimum point on its domain is called local extreme point. እንግዲህ ፒክም ሊሆን ይችላል ቫሊም ሊሆን ይችላል ያ ፖይንት ምን ይባላል local extreme point of f እንለዋለን ማለት ነው so note that the graph of polynomial function with degree n has at most n-1 turning point ቢያንስ ማን ነው ቢበዛ n-1 ያክል ለምሳሌ ዲግሪ 3 ካለው 2 ምን አለው ማለት ነው 2 ምን አለው ማለት ነው turning point ይኖረዋል ማለት ነው turning point ባለ 5 ዲግሪ ያለው ፖሊኖሚያል ግራፍ ወይም ፋንክሽን ምን ያክል ተርኒንግ ፖይንት ይኖራል ቢበዛ n-1 ያ ማለት 4 ተርኒንግ ፖይንቶች ሊኖሩት ይችላሉ ማለት ነው ኦኬ አሁን ለምሳሌ እነን ፖሊኖሚያል ፋንክሽን ይዩት x into x minus 2 whole square times x plus 2 the power of 4 አሁን ይሄ ምን ያክል ተርኒንግ ፖይንት ይኖሩታል ነው ጥያቄው ስለዚህ ተርኒንግ ፖይንቶችን ለማወቅ ይሄን ነገር አብስተን በፖሊኖሚያል ፋንክሽን ፎርም ማስቀመጥ ይገባናል ኦኬ ስለዚህ ዲግሪውን እንድናውቀው ማለት ነው ስለዚህ እንግዲህ the function f has a simple 0 as 0 a 0 of multiple series 2 at 2 and a 0 of multiple series 4 at -2 ይላል ምን ማለት ነው ይሄን ፋንክሽን 0 ሊያደርጉ የሚችሉ 0 አለ 0 እዚህ ላይ ብተካ 0 ያደርግልኛል መልቲፕሊሲቲው 1 ነው and እዚህ ጋር 2 ብተካ 0 ያደርግልኛል መልቲፕሊሲቲ 2 ማለት ነው -2 እዚህ ጋር ብተካ 0 ያደርግልኛል መልቲፕሊሲቲ 4 ማለት ነው it has a local maximum at x which is equal to -2 ላይ እዚህ ጋር local maximum አለኝ and does no change sign at x which is equal to -2 ላይ ሳይን አልቀየረም ይላል also f has a relative local minimum at x which is equal to 2 x which is equal to 2 ማለት የት ላይ ነው እዚች ጋር ማለት ነው እዚች ፖይንት ላይ ምን አለኝ ሎካል ሚኒመም አለኝ እንደምታዩት and does not change sign here እዚህ ጋር ሳይን አልቀየረም ያ ማለት ከኔጌቲቭ ወደ ፖዚቲቭ አልተቀየረም ማለት ነው ወይም ከፖዚቲቭ ወደ ኔጌቲቭ የተቀየረበት ቦታ አይደለም ይላል so both x which is equal to -2 and x which is equal to 2 are zeros of even multiplicity ማለት 2 ሲሆን multiplicity 2 -2 ሲሆን ደግሞ 4 multiplicity ሆኖ ዜሮዎች ናቸው ይለኛል on the other hand x which is equal to 0 is a zero of odd multiplicity odd multiplicity የተባለው odd ማነች እዚህ ጋር 1 ማለት ነች so f of x changes sign at x which is equal to 0 at x which is equal to 0 ላይ ሳይን ቼንጅ አድርጓል አሁን እዚህ ላይ ኔጋቲቭ ቆይቶ ወደ ፖዚቲቭ ተቀየረ እዚች ጋር ማለት ነው ስለዚህ ለምንድን ነው የተቀየረው ካል odd multiplicity ስላለው ነው ማለት እንችላለን ማለት ነው ሌሎችንም በተመሳሳይ መስራት እንችላለን ማለት ነው እያንዳንዱ ኤግዛምፕሎች እንግዲህ ተመሳሳይነት ያላቸው ነገሮች ናቸው አንድ ሁለት ምሳሌዎች ከተሰሩ ሌሎችንም በዛው ምሳሌ መሰረት መስራት ይቻላል ማለት ነው ጋይስ ሶ እንግዲህ ግራፍ ኦፍ ፖሊኖሚያል ፋንክሽን ይሄን ነው የሚመስለው በባለፈው እንግዲህ ስንመማር ያለፍነው ነገር አለ ቴረምስ ኦፍ ፖሊኖሚያል ፋንክሽን የሚለው አለ ዲቪዥን ቴረም የሚባል ሎኬሽን ቴረም የሚባል ሪሜይንደር ቴረም የሚባሉ ነገሮች አሉ እነሱ ነገሮች አስፈላጊ ከሆኑ ኮሜንት ሴክሽን ላይ ታሳውቁኝና የምንመማራቸው ይሆናል ማለት ነው በት ለዛሬው እንግዲህ ያስኩላችሁ ቶፒክ ያ ማለት ግራፍ ኦፍ ፖሊኖሚያል ፋንክሽን ይሄንን ነው የሚመስለው ማለት ነው ትኩረት ሰጣችሁ ስትከታተሉ ከነበረ እጅግ በጣም ቀላል በሆነ ወይ መረዳት ትችላላችሁ ማለት ነው በዛ ላይ ዲቴል ገብቼም እንትን ማለላችሁ ያው ክለሳም ስለሆነ ብዙ ጊዜም ባጠፋን ቁጥር ያው አጭር ጊዜ ስለሆነ ያለን ቶሎ መጨረስ ስላለብን ነው ይሄን ያክል እየፈጠንኩኝ ሃይላይቱን እያሳያችሁ የማልፍ ማለት ነው ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ብታሳውቁኝ የሚደርሰኝ ይሆናል ማለት ነው በድጋሚ ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ ሌሎች ፓርቶች እንዲደርሷችሁ ደግሞ የዶል ምልክቷን መጫናችሁን እንዳትረሱ ማለት ነው እኔ እዚህ ጋር ጨርሻለሁ በሚቀጥለው ፕሮግራም እስከምንገናኝ ድረስ መልካሙ ሊግጠመን መልካም ጊዜ